ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን ሰንብታችኋል? የዛሬውን የድርብ ጀግና ፕሮግራማችንን አሁን ጀምረናል። ፕሮግራሙን በመምራት አብራችሁ ቆይታ የማደርገው ጫልቱ ጎልልቻ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ እጋብዛለሁ። እንግዶች እዚህ ስቱዲዮ ጋብዣለሁና እንግዶቼ ጥሪን አክብራችሁ እንኳን በሰላም መጣችሁ። እንኳን በሰላም ለአዲስ አመት አደረሰን። መጪው አመት የሰላም የደስታ የድገት የብልጽግና ያድርግልን። መልካም እንደው እንዲካልን ዘንዳ በነገራችን ላይ አዲስ አመት ስለሆነ አበባዮሽ እንበል እንዴ ምን ይመስላችኋል? አበባዮሽ ተጣጣሙ እስቲ እንሞክረው እንረዳዳለን። አንግዲህ እሺ አበባዮሽ ለምለም ባልንጀሮቼ ለምለም ግቡ በተራ ለምለም እንጨት ሰብሬ ስክሰራ አመሰግናለሁ። ዛሬ አዲስ አመት ነው። በአዲስ አመት እንግዲህ እንግዶች እዚህ ስቱዲዮ ጋብዤ እነሱም የልጅነታቸው ነው ወይም አበባዮሽ ብለው ዘፍነውልኛል። ሰዋሰው ኃይሉ እንግዲህ ዲዛይነር ወይም ንድፍ ላይ የምትሰሪ ነሽና እንዴት ነው እስቲ ወደ ዲዛይኒንግ ስራ የገባሽ? መጀመሪያ ከልጅነትሽ ጀምረሽ ከአያትሽ እንደ አያትሽ ያን ስራ እንደወደድሽ ነግረሽኛልና እስቲ ወደዛ እንግባ። ከልጅነቴ ጀምሮ እንግዲህ የአልባሳት ነገር የጌጣጌጥ ነገር ይስበኛል። እንደው መንገድ ሲሄድ እንኳን በልጅልጅ ያነች ነገር የወደቀች ካገኘው አጠራቅማታለሁ። የተገዛልኝንም ልብስ የሆነች ነገር ማድረግ ወዳለሁኝ። ከልጅነቴ ጀምሮ ይሄ የዲዛይን ነገር ውስጥ ያለ። በዚህ ላይ ደግሞ አያቴ ነፍሷን ይማረው የእጅ ሙያ ነበራት። ብዙ ባህሬ ምንም የእሷን ነገር ይዣለሁ ይባላል እና ከልጅነቴ ጀምሮ ነው። ከዛ በኋላ ነው እንግዲህ ከፍ እያልኩ ስመጣ ባሉ አጋጣሚዎች ሁሉ ኮርስ እየወሰድኩ ትምህርት እየወሰድኩኝ ራሴን አሁን ያለውበት ያደረስኩት። ወደዚህ ሙያ ስትገቢ ከቤተሰብ ወይም ከልጅነትሽ ጀምረሽ የሰራሻቸው ነው አይተናል። እንዴት ነው ትምህርት ቤት በሌለበት እንደው ሌላም ሰው ከፍ ለፊት ኖሮ ይሄ ነገር ስራው ጥሩ ነው የሚል ነገር በሌለበት ወቅት ወደዚህ ገባሽ? ነበርኩ በዛን ጊዜም። አሁን ለምሳሌ ሲታ የሚሉት የሴሮች የሚያስተምሩት ነበረ። ማርያም የምትባል ጣሊያናዊት ናት እኔ ያስተማረችኝ። በዛን ጊዜ ቦታዋ ከደንበል ፊት ለፊት አበሩስ የተሰራበት እዛ ጋ ትንሽዬ ማሰልጠኛ ነበራት። መጀመሪያ የተማርኩት እዛ ነው እና ከዛ በኋላም ራሴን እኔ በብዙ ነገር ሙያውን በተመለከተ ስለምወደው ከውጭም ከመጽሐፉ ጋራ ከመሳሪያዎቹ ጋር በሲዲ ይመጣልኛል። በዛ ራሴን አስተምሬያለሁ። እንደገና ደግሞ እኔ አንድ ስራ ለየት ያለ ነው ብዬ ካሰብኩኝ የራሴን ቢሆን ግንጥልጥሉን አውጥቼ እንዴት ሰሩት የሚለውን ነገር ውስጡን ሁሉ አይቼ እደርስበታለሁ። እና ነበሩ ጥቂት ይሁኑ እንጂ ነበሩ። ቅድስት ፒያሳና አራት ኪሎ የነበራት ቅድስት የምትባል ሴታም አለ። እቺ ማርያ ነበረች። ብዙ አይደለም አሁን ምልሽ፣ እድሉ ሰፊ ነው፣ ብዙ አሉ። በዓል ስንል ብዙ ሰው የባህል ልብሱን ነው ለብሶ መዋል የምፈልገው። እነዚህ የባህል ልብሶች ደግሞ የተለያዩ ናቸው። ሀገራችን ብዙ ብሔርና ብሔረሰቦች ያሉባቸው ሀገሮች ናቸው እና እንደው አንቺ በልጅነትሽ የምታስታውሹ ልብስ የባህል ልብስ ተገዝቶልሽ ደስ ያለሽ ጊዜ ካለ እስቲ እሱን እኒ። አዎ ትዝ ይለኛል። አዲስ አበባ ነበርኩኝና አንድ የሀገር ልብስ እናቴ ገዝታልኝ መጣችና በጣም የሚገርምሽ ከወደ ኮልፌ እስከ መሳለሚያ ድረስ ማለት ነው ያንን የሀገር ልብስ ለብሼ ለመታየት ማለት ነው። እዛ አካባቢ አጎቴ ነበርና ወደዛ ያንን ልብስ ለብሼ የሄድኩበትን ጊዜ በጣም ትዝ ይለኛል። ያ ምንድን ነው ደስ የሚል ነገር ደስ የሚል ስሜት አሳድሮብኛል ማለት ነው። ያ የሀገር ባህል ልብስ ሁልጊዜ ብዙ የተለያዩ ልብስ ልለብስ እችላለሁ። ያ የሀገር ባህል ልብስ ግን ለየት ያለ ነገር ጥሩ ስሜት ውስጥ ይፈጥሯል ማለት ነው። በነገራችን ላይ የባህል ልብስ ለብሰሽ አልዘንጥም ማለታች በራሱ አድምቆ የሚያሳይ ነገር አለው። ትክክል ነው፣ እውነት ነው። ድምቅ ነው የሚያደርግሽ። ቀለል ያለ አለባበስ ልትዩዋት ያሳምራል ራሱ። ምን ደስ የሚል ስሜት ይፈጥራል ለተመልካቹ ለራስሽም ለውስጥሽ ማለት ነው። የባህል ልብስ ስንል የወላይታው አለ፣ የጉጂ፣ የኦሮሞ፣ የወለጋው ከኦሮሞ ራሱ ብዙ
ከአማራውም እንደዛው የተለያየ የባህል ልብሶች አሉና እነዚህን እንዴት ነው ወደ ፋሽንነት ወይም ዲዛይን መታወጡላቸው? እኔ በመሰረቱ ምናምን አለው መሰለሽ ይሄ ትክክለኛው የባህል ልብሳችን መበረዝ መከለስ የለበትም ብያምናለሁ። እንዳለ ነው እንዳለ ከነጌጡ ከነውበቱ እንዲለበስ ነው መፈልገው። ምንድነው እኛ እንግዲህ ዲዛይነሮች አሁን በተለይ ወደኔ ከመጣሽ እኛው በእኛ እንዲሆን በእኛ የተሰሩ ጨርቆችን ከጊዜው ጋር ከፋሽኑ ጋር እያዋሃድሽ የኛ ሰው እንዲለምደው ለወጣቱ እንደወጣ እንደሚፈልገው ዲዛይን አድርገሽ እንደየእድሜ ክልል እንደየፕሮግራሙ እያሳመርሽ እያዘመንሹ ተለባሽነት እንዲኖር ታረጋግዋለሽ እንጂ የባህል ልብስ መበረዝ መከርለስ የለበትም። እንዴት እናስተዋውቀው? የዲዛይነሮች ብቻ ጉዳይ አይደለም፣ ያንቺም ነው። ባለ አሁን ለምሳሌ ግብዣ ስትሄጂ የራስሽ ሆነው አሁን ዛሬ አንቺ እንደለበሽ ካገር የመውጣት ድሉ ቢያጋጥምሽ ይሄንን ነው መልበስ ያለብሽ። ሁሉም የየራሱ እየለበሰ ማስተዋወቅ የሁሉም ሰው ግዴታው ነው። ይሄ ግን እንድንለምደው የለት ተለት ህይወታችን ላይ እንደዚህ ግብዣ ላይ ዘመናዊ ነገር ላይ እንድናረገው ነው። ይሄ ነው የኔ እምነት፣ መበረዝ የለበትም። እርግጥ አንድ ወቅት ላይ አሁን አዘጋጅቻቸው ያስቀመጥኳቸው አሉ። ትንሽ ይዘቱን ሳይለቅ ትንሽ የለም ጨመር ያርክሽለት ትንሽ ውበት እየሰጠሹ ትንሽ እንደው ለመቀየር እና ላለባበስ ምቹ ሆኖ እንትን እንዲል ያዘጋጀዋቸው አሉ። በተረፈ ግን ትክክለኛው ነገር መበረዝ የለበትም ብዬ አማኝ ነኝ። ይሄ ባህላዊ የሆነ የጉጂ ልብስ ነው፣ ባህላዊ የሆነ የቦረና ልብስ፣ ባህላዊ የሆነ የአርሲ ልብስ። እነዚህ ከለሮቹ ራሳቸው እነዚህም የብሔር ብሔረሰቦቹ መብዛታቸው ራሱ ለሀገራችንስ ምን ፋይዳ አለው? መልካም እንግዲህ ባህል ከሚለው ነገር እንነሳ። ባህል ብለን ስንል በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ ባህልን የገለጸበት መንገድ አለ። አንድ ህብረተሰብ ወይም ማህበረሰብ ተለይቶ የሚታወቅበት፣ አንዱ ከሌላው ተለይቶ የሚታወቅበት ቁሳይ፣ ማህበራዊ፣ ስነ ልቦናዊ ሁሉ ነገር ማለቱ ነው። አለባበሱ ሊሆን ይችላል፣ አመጋገቡ ሊሆን ይችላል። በርካታ ቁሳዊ የሆኑ ነገሮች፣ የእደ ጥበብ ውጤቶቻችን፣ የሰው ልጅ አእምሮ ያረፈበት ነገር ሁሉ ባህል ነው። ስለዚህ እነዚህን ስንይዝ ነው እንግዲህ ባህል አለን ብለን የምንለው። እናም ቅድም ያነሳሻቸውን የተለያዩ ብሔር ብሔረሰቦች አሉና በሀገራችን እነዚህ እንግዲህ መለያዎቻችን ናቸው ለኛ። እነዚህ የሉም ማለት እኛ የለንም ማለት ነው። ሶ እንዲኖሩ ደግሞ አሉ ብለን እንድንል እንዲቀጥሉ ለማድረግ ደግሞ በተለያዩ ማህበረሰቡ በሚያዘጋጃቸው ኢቨንቶች ወይም ሁነቶች በመነላቸው በዛ ቦታ ላይ እንዲለበሱ ይደረጋል። እንዲሁም ቅድም አሁን ሲገለጽ እንደነበረው ወደ ውጭ ሀገር ለምሳሌ የሚሄዱ የኛ አምባሳደሮች ሊሆኑ ይችላሉ። በተለያዩ የስራ ምክንያቶች ወደ ውጭ የሚሄዱ የተለያዩ አካላት ሊሆኑ ይችላሉ። እነዚህ ሁሉ ለብሰው እንዲሄዱ የነዚህን ብሔር ብሔረሰቦች አንድ ጊዜ የደቡቡን ለብሰው ቢሄዱ ሌላ ጊዜ የኦሮሚያን በተለያየ ከለር በተለያየ አጋጣሚ ለብሰው እንዲሄዱና ሀገራቸውን ባህላቸውን ማንነታቸውን እንዲያስተዋውቁ ስለሚያስችል ማለት ነው። እንደዚህ ይደረጋል። በሁነቶቹም ላይ ደግሞ እንደዚሁ ይለበሳሉ። የተለያዩ ለምሳሌ ገበያዎች በሚኖሩበት ኤግዚቢሽኖች በሚኖሩበት ጊዜ ሁሉ እነዚህ እንዲቀርቡ ይደረጋል። እነዚህ በራሳቸው አንዱ የማስተዋወቂያ ባህሉ እንዲቀጥል ማድረጊያ ስለሚሆኑ ማለት ነው። ብዙ ባህልና ብዙ ወጎች ያለነንና እንደገና ደግሞ ብዙ ካለርፉል የሆኑ ልብሶች ወይም ደማቅ ካለር ያላቸው የሚያማምሩ ካለር ያላቸው ልብሶች አሉ እንደየባህላችን እንደየብሔረሰባችን የሚለያዩና እነዚህንስ እንደ ዲዛይን እናንተ አቀላቅላችሁ የምትሰሩበት ሁኔታ አለ ወይስ አንዱ ልብስ በአንድ ወጥ ነው የምትሰሩት? አይ እኔ አሁን ቀላቅዬ የምሰራቸው ብዙ ነገሮች አሉ አንዱን ካንዱ። ምክንያቱም ብዙ ጊዜ ከምግብ አንስተሽ እኮ የተለያየ ነገር ቀላቅለሽ ስትበይ ውብ እንትን አለው፣ ጣዕም አለው፣ ውበት አለው። ቀለማትም እንዲሁ ሲቀላቀል አንዱ ካንዱ ሲዋሃድ ውበት አለው። እኔ ብዙ ጊዜ ያንዱን ነገር አንስቼ ካንዱ ጋር ቀላቅዬ በሚሰጠኝ በማየው እይታ ሰራዋለሁ።
ከዚህ በፊት እንደውም አንድ ሞዴል ወደ ኮንሶ አካባቢ ሄዶ ይሄ በሱፍ ክር የሚሰሩ ጥበብ አይነት ዲዛይን ያላቸው በሱፍ ክር የተሰሩን ያ ድርብርቡ እንትላቸው ላይ ቀሚሳቸው ላይ ጫፍጫፉ ላይ የሚመታለ እሱን ጠቅሎ መቼ መሰሪበትን አታጭም ብዬ ነው ብሎ አመጣልኝ። ያንን ዘመናዊ መነኑን ቆንጆ አድርጌ ዘመናዊ ቀሚስ ሰርቼ ያንን የኮንሶ እንትኑን እንደ ጥበብ የሚጠቀሙበትን ነገር ለጥፌ የሰራሁት ልብስ አለ። ብዙ ጊዜ እንዲቀላቅዬ ነው ጌጡንም ልብሱንም። ምን ያህል ተወዳጅነት አለው? ይወደዳል። ተቀባይነቱ ይወደዳል። ይወደዳል። ጥሩ አድርገሽ ተለባሽነት እንዲኖረው አድርገሽ የሰውን እንዴት ነው ተክለ ሰውነት አሳምሮ የሚያወጣ አድርገሽ ከሰራሽ ይወደዳል። አንቺ አምነሽበት የሰራሽው ነገር ሌላውም ይከተላል። አዎ ጥበብ ነው የእናንተ ስራ ሆነ ጊዜ ይወስዳል። እንደገና ደግሞ ራሳችሁ ነድፋችሁ የምትሰሩት ነገር ነውና ፋሽን ሾው ላይ የምታዩ አሉ። ለምሳሌ አንዳንዴ በዲዛይነር የተሰሩ ልብሶች ፋሽን ሾው ላይ ነው የምናያቸው። ክፍት የሆኑ አጫጭር ሊሆኑ ይችላሉ፣ ሰዎች ማይደፍሯቸው ሊሆኑ ይችላሉ። ከዛም ውጪ ደግሞ በዲዛይነር የተሰራ ሲባል በጣም ውድ ልብሶች ናቸው ብለው ሰዎች ያምናሉና እስቲ እዚህ ላይ እንዴት ነው እናንተ የምትሰሩት? እኔ ብዙ ጊዜ ብዙ በፊት የምታወቀው ተለባሽነት ያለው ትርጉም ያለው ነገር ደስ ይለኛል። ያ ነገር ወጥቶ ለሰው ምቾት ተሰምቶት ይለበሳሉ የሚለው ነገር ትኩረት ሰጣለሁኝ። እርግጥ አንዳንድ ነገር ወጣ ያሉ ነገር መሰራቸው ነገሮች ትርጉም ያላቸው ወይ የዝግጅቱ አላማ ሐሳብ የሚገልጹ መጨረሻ ላይ ሊያቀርባቸው የምችለው እንግዲህ እንደራሴ አንዳንዴ የራስሽንም ባህሪና እንትን ይገልጻል ይመስለኛል። እና አለባበስ የሚመች ነገር ነው እና ተለባሽነት ያለው ነገር ነው። እኔ ከበፊትም የምሰራው ወጥቶ ከመድረክ ወጥቶ ያ ነገር ተግባራዊ መሆን አለበት በየሳይዝ ተሰርቶ የሚለውን ነገር አምንበታለሁ። እኔ እንደዛ ነው እንትን የምሰራው። ውድ ነው ለሚለው ነገር እንግዲህ እኔ የራሴኑ ነው አሁን የማወራው። እርግጥ በጣም የተጋነነ ዋጋ ያላቸው አሉ። እኔ ግን ያው ዞሮ ዞሮ እኮ የሰራሽው ነገር ሱቅ ቢንጠለጠል ዋጋ የለውም። ወይም አንድ ሰው ሁለት ሰው ቢለብሰው አይደለም እንትን ሁሉም ሰው ለብሶት በአንቺ ስራ ተውቦ ብታዩ ደስ ይላል። ስለዚህ እንትኑን የጠበቀ ዋጋ ተደርጎ ሁሉ ሰው ተለባሽነት ቢሆን ጥሩ ነው ብዬ አስባለሁኝ። እኔ በጀመርኩበት ሰዓት አንስተሽ ክር አንድ ካርቶን ክር 15 ብር ሸጥ የነበረው ከዛ በኋላ ምልሽ የት እና የት ሄዶ በጣም ለመግለጽ በሚከብድ እንትን ነው። ቢሆንም ግን ያን ያህል እንዲህ አሁን አንድ ልብስ 80 ሺህ ብር አንድ ልብስ 70 ሺህ ብር ያን ያህል መድረስ የለበትም ብዬ አስባለሁኝ። እንግዲህ ምልሽ እርግጥ ምንድን ነው ለተለየ ዝግጅት አሁን ለሰርግ ለምናምን ሲሆን መቼም ለሰርግ የሆነ ብለሽ ታስብ ያለሽ ካለ ምንም አይደለም። ግን እዚህ ዞሮ ዞሮ እኔ የማስበው ይቺ የዕለት ተዕለት ህይወታችን ላይ እንደው እንትን እንድንል ትንንሽ ግብዣ ላይ የምንለብስበት ወተን መዝናናት ብንፈልግ ቀለል ቀለል ያለ ነገር በዛ ግን ቀለል ባለ ዋጋ ቢሸጥና ሁሉም ሰው ተለባሽነት ቢኖረው ጥሩ ነው እንጂ መወደዱ የቃውም የእጁም የሁሉም ነገር ምንም ምልሽ ጥያቄም የለውም። አንዳንዱ በጣም ውድ ነው። በዲዛይነሮች የሚሰሩ ልብሶች በጣም ውድ ናቸው፣ 80 ሺህ ድረስ ይደርሳል ተብሏል። እና እንደው ታዲያ እንዴት ነው የሀገራችንን ባህል ልብስ በዲዛይነር አሰርተን መልበስ የምንችለው? ምንስ ብደረግ ጥሩ ነው ያለ ነው? በቀላሉ ሁሉም ሰው ሊገዛቸው በሚችል ሁኔታ አይደሉም። እና ይሄንን እንግዲህ ከውጭ የሚመጡ ጥሬ እቃዎች አሏቸው ባለሙያዎቹ እንደሚሉት ማለት ነው። ከውጭ የሚመጡ ጥሬ እቃዎች አሉ። ምናልባት እነዛ ጥሬ እቃዎች ለምሳሌ አንዱ ግብአታቸው እሱ ስለሚሆን ያንን በሀገር ውስጥ ሊመረት የሚችልበትን ሁኔታ ለምሳሌ ቢመቻች ያን ውድነቱን ለመግዛት ያለውን ነገር በተወሰነ ደረጃ ሊቀንሰው ይችላል ብዬ አስባለሁ። ሌላው በጣም ውድ በሆኑ ሳባ የሚባል ክር አለ። ልክ ነኝ አይደለ? በጣም ውድ ነው ይላሉ። ምናልባት ከዛ መለስ ባሉ ማቴሪያሎች ሊሰራ የሚችልበት ሁኔታ እንደገና ቀለል ያሉ በጣም ውድ እንዳይሆን
አቡጀሪ ላይ ለምሳሌ የሚሰሯቸው አሉ። ናው ኤዲስ ነይ ወጣቱ የሚለብሳቸው ለምሳሌ ሸሚዞች ሸሚዝ ያየን እንደሆነ ሴቶቻችንም እየለበሷቸው ያሉ አቡጀዲ ላይ ዲዛይኖች ተሰርተው የኛነታችን የኛን ከለር ሳይለቅ ማለት ነው። እነዛውን በጣም ወሰብሰብ ባለ በጣም ውድ በሆነ ሁኔታ ሳይሆን ቀለል ባለ ሁኔታ ተሰርተው የሚሸጡ ናቸው። እነዚህውን ገበያ ላይ ቢውሉ ለማጠብም ቀለል ያሉ ለመግዛትም ቀለል ያሉትን በዚህ መልክ ማግኘት ቢቻል ጥሩ ይመስለኛል ብዬ አስባለሁ። ሰዋሰው እንግዲህ 10 ምርጥ ዲዛይነር ኢትዮጵያውያኖች ሲመረጡ ከ10ሩ አንደኛ ነበር። እንዴት ነው ያንን ደረጃ ታገኘቻል? እንግዲህ ምልሻን ዶክተር ላይ በጣም ሰራ ነበር። በጣም ባልተለመደ መልኩ ያበሻ ልብሶችን ብዙ በድፍረት ብዙ በቃ እኔ በታየኝ መንገድ ብዙ ነገር ሰራ ነበር። እንደገና ደግሞ አገሬን ወክዬ የተለያየ ሀገር ሄጃለሁ። ከባህልና ቱሪዝም ጋር ብዙ ሄደናል። እንደውም አልጄሪያ ሄድን ጊዜ ዋንጫና ሰርተፍኬት በፋሽኑ ያስገባሁት እኔ ነኝ እና ብዙ ሰርቻለሁ። ሉሲ ከሀገር የወጣች ጊዜ አሜሪካን ሀገር የተለያየ ስቴት አሳይቻለሁኝ። ሳሳይ ደግሞ በሁለት አይነት መልኩ ነው። አንድ እንደዚህ ይዘቱን የጠበቀ የባህል ልብስ እንደውም የባህል ሙዚቀኞች ድምጹን ቀነስ አድርገው እንትኑን ለርምጃ እንደሚመቻቸው አድርገው ሪትሙን እንትን ይያሉ የባህል መጀመሪያ ዋናው ይወጣል። ከዛ በኋላ ነው በእኛ ጨርቅ በዘመናዊ መልክ የተሰራውን ዲዛይኖችን ማወጣውና ብዙ ባዳዲስ ነገር ብዙ ነገር በድፍረት ሰራ ነበር። በኮባ ልብስ ሰርቻለሁ። ጀበና ቆርጪ ኮፊ ሴሬሞኒውን ልብስ ላይ አርጌ ሰርቻለሁ። መሶቡን ልጅቷን ራሷ መሶብ አርጋታለሁና ብዙ ደግሞ መድረክ የተለያየ ሀገር ውስጥም ከበጎ አድራጎት ድርጅቶች አንስተች ታች ድረስ ለሚኖራቸው ፕሮግራም ሁሉ በቅንነት ይሄድኩኝ ሳተፍ ነበር። በዚህ እንደውም ብዙ የምስክር ወረቀቶች አሉኝ። እንደገና ደግሞ አንድ ጊዜ በ2007 ውድድር ተደረገ። 19 ዲዛይነሮች ውድድር ተደርጎ አንደኛ ወጣሁኝ። ሶስተኛ የወጡት እንደውም አምስት ሆነው ቶፕ 5 ብለው አምስት ሆነው እንደ አንድ እንትን ብለው ነው ያኔ ተወዳድሬ አሸንፍ ያለውና እንግዲህ እስካሁን ቶፕ 10 ውስጥ አለሁኝ። የዘ ቤስት ዲዛይነር ኢትዮጵያ ቶፕ 10 ውስጥ አለሁ እና ያኔ በጣም በጣም ብዙ ሰራ ነበር። በቃ እኔ መስራቴን አዲስ ነገር መፍጠሬን ነው። መድረክ ባገኘው ቁጥር በቃ ያን አንድ ዝግጅት ላይ ስጋበዝ ስለዛ ዝግጅት በምን አይነት በራሴ ሙያ ልክ አሁን ገጣሚው ግጥሙን ሐሳቡን በግጥሙ እንደሚገልጸው እኔም በልብሴ መግለጽ ፈልጋለሁኝ እና ያንን ፕሮግራም የሚገልጽ ነገር መስራት ፈልጋለሁ። እና ደግሞ ይሆናል አይሆንም ወከረው ሰርቼው ነው ማቀውና ብዙ ታወቃለሁ ያኔ። እና ለዛ ነው እስካሁን ድረስ ስሜ ያለው። በጀበራም በኮባም ሰራለሁ ብለሻልና ያ ለፋሽን ሾው ብቻ የሚያገለግል ነው ወይስ አጥቦ ለመጠቀም? ኖ መጀመሪያ ልብስ ታቀርቢያለሽ። ያው ዲዛይን አርገሽ አዲስ አለባበስ አዲስ አይነት ትሰሪያለሽ። መጨረሻ ላይ ግን ምታወጪው አንድ ትርጉም ያለው ነገር ደስ ይለኛል። አሁን ለምሳሌ አሊያንስ ነው ፋሽን ሾ የማቀርብ ጊዜ የኮባውን ያቀረብኩ ጊዜ ክትፎን የምወደው ምግብ አይነት ነው። ክትፎን ልብስ ባረገው ሳልኩ በዛን ጊዜ እንደውም ቹና ከጋምቤላ ሚስ ኢትዮጵያ ሆና አሸንፋ ነበር። የወቅቱ ኪዊን እሷ ነበረች። እና እንደዚህ ልክ ይሄ ተደራራቢ አይነት ነገር ቀሚሱን ሰራሁት። ከዛ እዚህ እንደዚህ ኮባውን እንዲቆም አረኩት። መሀሉ የኮባ መሀል በተለምዶ ምንድን ነው የምንለው ሙሽራ አይደል የምንለው? አንደኛው ሙሽራ ማረገው ሁሉ ጊዜ አገሬን ነው። እንትኑ ላይ ዘውዱ ላይ አረንጓዴ ቢጫ ቀይ ያደረው። ሁለተኛ እሷ ደግሞ የወቅቱ አሸናፊም ነበረች። ከዛ ኮባው ምንድነው እንትን የሚለው ቆጮ ይሰራል አይደለ? ቆጮ በምን ይበላል? በክትፎ በአይብ አይደለ? ምን አደረኩኝ? ያን ቀሚስ ሰርቼ ቀበቶ እንደዚህ ሰፋ ያለ ቀዳዳ ቀዳዳ ያለው ቀበቶ አለ ትንንሽ ጣባ ላይ ይሄ ቴሌቪዥን ምናምን ስንገዛ የሚፈረፈር ነጭ አለ አይደለ? እሱን እንደውም ልጆች ያባት ነው እሱን አብሮኝ በቃ ሐሳቤን እንትውን ያደረገልኝ ቀለም ተነከረ። ያ ነጩ ማለት ነው ጣባው ላይ ልክ ቁጭ ያለ ክትፎ መሰለ። ላይቡ ደግሞ ነጭ ሆነ።
ለቆጮ ደግሞ ካርቶን አራት ማዕዘን ተቆርጦ ኮባ ተለጠፈበት ከዛ እነዚህ ኩክ ነገር ተደረገላቸውና እዚ ቀበተው ላይ ለከበቃ ቆጮ ያለ ክትፎት ብቻ እና እነዛ በመንድን ነው የሚፈሉት በቆጮ ቆጮ ከየት ነው ካገቱ ለራሴ የሰጠኝ ትርጉም ነው በቃ እንትን ያልኩትና ጀበና ደግሞ ሚስ ኮፊ በሚል የቁንጅና ውድድር ይካሄድ ነበርና ያሸነፈችዋ ልጅ ስለ ኢትዮጵያ ቡና በየሄደችበት ታስተዋውቃለች የሚለውን ሀሳብ ስለተነገረኝ እንዴት አድርጌ ልግለጸው አልኩ። ልክ ይሄ በስምንት ቅድም የምንለው እኛ በሙያው የሙሽራ ልብስ አይነቱ በመወጠሪያ ወጥሬ ሰራሁት ነጭ እንትን እና ታቹን ቄጤማ አረኩበት። ጀበናውን እንደዚህ ቆርጬ እዚህ ጋር አረኩት። ዙሪያውን ስኒ ሀፋፉን ቆርጬ እንዲህ ቁጭ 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 አደረኩት። ከዛ ምን አረኩ መሰልሽ እዚህ የቡና ተክሉ ከዛ ምን ፍሬውን እንዲያርጋለው እንደንፋሉት ከላይ ስትመጪ ቡናው አለ ፍሬው አለ ከዛው ሴሬሞኒውን ትብሎ ቡናው ነው የቡናው ሴሬሞኒ ነው። ከታች ደሞ ስትመጪ እዚች ጋር ሁሉ በስፌት ፈንድሻውን አርጋለው ምን ያንን የአፈላሉን ለመግለጽ ፈልጌ ነው በቃ ሴሬሞኒው የኛ አፈላላችን እንዴት ነው የሚለውን ለመግለጽ ፈልጌ ነው። እንደሙሽራ ያረኳት ደሞ አገሬን ነው። ይሄ ደግሞ ፍሬውን እንደዚህ ከጀበናው አፋን ስቼ እንደዚህ ተናርኩት የቡናውን እንፋሎቱን ከታች ቅጠሉ አለ ከቅጠሉ ፍሬው አለ ከፍሬው እንግዲህ ደግሞ ያ ፕሮሰሱ ነው አይደለ እንደዛ በቃ አርጌ ገለጽኩት እና ዙሪያውን አረንጓዴ ቢጫ ቀይ ያድርጌ ይሄንን ውጪ ሁሉ አሳይቻለሁ። ኮባውንም በነገራችን ላይ አልጄሪያ ይዤ ሄጄ በስብሶብኝ ከሰው ቤት የሙዝ እንትን መጥቶ ተሰርቷል። መሶቡንም እንደዚሁ አንድ ጊዜ ቁጭ ብዬ ስመለከት እናቴ ለሰርጌ የሰጠችኝ መሶብ አየሁትን ቡና ስንጠጣለ ይህ ነገር ቆይ እስቲ ልብስ ማድረገው አልኩኝ። ይሄ እዚህ ጋር በብረት ወጥሬክ ሰርክል አረኩት። ይሄ ክዳኑን ራሱ እንዲተወጠረ ይሄ እዚህ ላይ ያለውን ዲዛይን ሰራሁት ምልሽ በገመድ በከለርፉል በሆነ ገመድ። ቀሚሱንም እንደዚሁ ትናርኩና ከታች እንዲ ክብ ሆኖ ተወጠረ። ይሄ ጸጉሯ ወደ ላይ ክዳን እንዲመስል ይሄ የድሮ ምንድነው የፋሽኮ እንዲመስል የጸጉር ስራ አይደለ እሱን ተሰራሽ። ልክ ከላይ ስታያት ምንድነው ክዳኑ ነው የምትመስልሽ ከስር ደግሞ ማሰብ እንደሱ አድርጌ ባውጥቻለሁ። ይሄን ግን የምሰራው እንዲሁ የሀገራችንን ነገር እንዲሁ ለማስተዋወቅ አሁን አስተዋወቂ ሲገልጸው ይሄ እንደዚህ ነው ይሄ እንደዚህ ነው ብሎ ስለ ቆጮ እናንተንም ስለ መሶቡም ቢገልጸው የኛን የባህል ነገር የሚያስተዋውቅ አንድ ትርጉም ያለው ነገር ደስ ይለኛል። አሁን ለምሳሌ ሜሪ ጆይ ሳተፍ ነበር ብዙ አንድ ጊዜ ምን ተናልኩ የመጣው የራት ግብዣ አለ። ራት ግብዣው ለገንዘብ ተዋጥቶ ለሚረዱ ሰዎች ነው ቤት ለአዛውንቶች ሊሰራ ነው። እና በዛን ጊዜ ምን አሰብኩኝ ፋሽሾ ልብስ ወጣ ምን አለና ግን ሰው የመጣበትን አላማ ማስተዋወስ ፈለኩ። ስለዚህ ያገው ጥላ እንደዚህ ከላይ አሰማምሬ ምናምን አንድ ሴት አዛውንት አንድ ወንድ አዛውንት ሁለት አንድ ሴትና ወንድ ወጣት አደረኩኝና ሞዴሎቹ ሸፍነዋቸው እንዲጥላ በጥላ መድረክ ይዘዋቸው እንዲወጡ አረኩ። መጨረሻ ላይ ወንዶቹ ሞዴሎች ወገን ለወገኑ ጥላ ነው ያው ከለላ የሚሆነው ጠልሎ የሚይዘው ያው ሌላው የሚረዳው ሰው ነው። ያንን እንትን እንዲያስታውሱ ነው የመጡበትን ሐሳብ እንዲያስታውሱ ሁሉ ጊዜ ፕሮግራሙ ላይ እንትኑን የሚያስታውስ ነገር ፈልጋለሁ። ቤተ መንግስት ውስጥ ጭሱን በቃ ይሄ የኮፐንሃገን ጭስ እየበከለ ነው ተብሎ እዛ ፕሮግራም ላይ በጣም ብዙ ሰዎች ያሉበት አምስት ሞዴል ብቻ ነው ያደረኩት እዛ ፕሮግራም ላይ እንዲህ በቅጠላ ቅጠል አርጌ እንዲህ ሃፍ ፓርቱ የተቃጠለ ሃፍ ፓርቱ ለምለም አድርጌ ሶስት ሞዴሎች ወጥተው መጀመሪያ በዛ በለምለሙ ፓርት እንዲቆሙ አረኩኝ። አራተኛ መተወጣው አልጅ ይሄ የውሃ መውረጃ ቱቦ የለም ቱቦን ሳሃ እንደዚህ በልኳ አንተ ብዬ ቱቦን እንደ ጭስ ማውጫ ከፋብሪካ እንደሚወጣ ከዋለው እሷ ቅጠል በቅጠል አርጌ ነው ብልሽ ይሄ አርቲፊሻል ከሰል ፈልጌ ቤተ መንግስት አስቸጋሪ ነው ሳቱ ለምኑ ብቻ እንደሆነ ሆኖ ያጭስ እንዲወጣ አረኩት። እና ልጅቷ በእነሱ ዙሪያ በመተድበት ጊዜ
በተቃጠለው ፓርት ይሄ የሚያቃጥለን ፓርት ለመግለጽ በዛ ዞሮ እንትን ይላሉ። ዛ መጨረሻ ላይ ትልቅ አፍሪካን ካርታ በግሪን በሆነ ባረንጓዴ ጨርቅ ሸፍኜ የሁሉንም አፍሪካ ሀገራት አበባ ጣል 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 አርጌባት እሷ የተለየ ልብስ ለብሳ ይዛው ስትወጣ ሁሉም በለምለም ፓርቱ ሆኖ እጁን ወደ እሷ ያመለክታል። እኛ ምን ፈልጋት አፍሪካ እቺን ነው ነው በቃ ያ ነበር የኔ ዝግጅት። ለምን እዛ ላይ የሄድኩት ዞሮ ዞሮ ያንን ለመግለጽ ነው። በቃ እንዲህ አይነት ነገር ደስ ይላል። በተረፈ ግን ተለባሽነት ያለው ልብስ መልበስ መስራት ነው ደስ የሚል። ዲዛይነር እንደው ሲባል ሰው ብዙም እውቀት የለውም። ምክንያቱም ልብስ ላይ ብቻ አስባችሁ የምትሰሩ አይነት አድርጎ የማየቱ ነገር አለና እናንተ ደግሞ እንደዚህ ከባህል አንጻር ከተለያዩ እኛነታችንን ይገልጻል የሚለውን ነገር ሰፍታችሁ እንደዚህ ለዓለም ስታቀርቡ በዚህ ነው የተሸለምሽው ማለት ነው። አመሰግናለሁ። እስቲ ወይ ሸጋሊ ሂድና እንደው የባህል ልብሶቻችንን መች ነው ምን ለብሰው የሚለውን ነገር ብናይ። ምክንያቱም ብዙ ጊዜ በዓልን ታከን ወይ ደግሞ የተለየ ልዩ ዝግጅት ስኖርን የመልበሱ ባህል አለና መሽመሽ ነው ምን ለብሰው። አዎ እንግዲህ የባህል ልብስን በአብዛኛው የተለመደው በበዓላት ቀን ሰርግ ቦታ ላይ እንዲሁም ደግሞ ለምሳሌ በየእምነቱ ወደ ቤተ ክርስቲያን ሲኬድ በነዚህ ቦታዎች ላይ ይለበሳል በመሰረቱ ማለት ነው። የበዓል ልብስ ሰርግ ላይ በብዛት ያው ይታያል። ናው ኤዴስ በተለይ በጣም ወጣቱም ቀድም ለማለት እንደመከርኩት በተለያዩ ዲዛይነሮች እድሜ ለነሰዋሰው ተለያዩ ዲዛይኖችን እያወጡ አሁን ወጣቱ እንዲወዳቸው እንዲለብሳቸው የማድረግ ነገሮች አሉና በሰርግ ቦታ ላይም በጣም እየተለመደ ነው። ሌሎችም አንዳንድ የርስ በርስ ግንኙነቶችን በሚኖርበት ጊዜ እየተለበሰ ነው ያለው ማለት ይቻላል። ዲዛይነሮች ወይም ንድፍ አውጪዎች ስንል ልብሱ ላይ ብቻ እንደዚህ ያላቸውን ሙያ የሚያሳዩ ነበር መስለንና አሁን እሷ እንደው ከነገረችን ስለ ክትፎ ስለ ኮባው ስለ ጪሱ የነገረችንን ነገር ስትሰሚ የአእምሮ ስራ ነው ለካ መሰሩት ብለሽ ያየሽ ከሷ ትክክል ነው። ራሱ የስነ ውበት ጉዳይ የውበት ጉዳይ ነው። ውበት ብለን ስንል በአይን እይታ ላይ ብቻ የሚታየው ነገር አይደለም። የሰው አስተሳሰብ ውስጥ ምን እየሰራች ነበር ሰዋሰው እያልኩኝ እሱን ነበረ እያየሁኝ ያለሁት። ማየትም ያለብን ያንን ፓርት ነው። ኢትዮጵያን እንዴት አድርጋ ነው የገለጸቻት? ኢትዮጵያውያን አሁን ኮባን እንዴት ነው የሚጠቀሙበት? ሙሽራዋን ያስቀመጠችበት ወይ እንዴት አድርጋ ነው ያስቀመጠቻት? ባህላዊ ምግባችንን በዛ ውስጥ አሳይታለች። ራሱ ምግቡ ቆጮ ከኮባ እንደሚገኝ አሳይታለች። እንደገና ደግሞ በቀበቶ ላይ በሰራችሁ ላይ ምንድን ነው የታየው? ባህላዊ ምግባችን ይሄንን ይመስላል። ቡና የኛ መገለጫ ነው፣ የኢትዮጵያውያን መገለጫ ነው። የቡናን ሰርሞኒ ከቡና ሰርሞኒ ባለፈ በአልባሳት ላይ ማሳየት በራሱ በራሳችን ፕራውድ እንዲኖረን ያደርጋል። ምን ይላል መሰለሽ አንድ አባባል፣ ፋሽን ማለት ከባህል ጋራ ተያይዞ ማለት ነው። እኛ ከየት እንደመጣን ማን እንደሆን ምን አይነት አኗኗር እንዳለን ምን አይነት አመጋገብ ምን አይነት አለባበስ እንዳለን ማሳያ ነው አንዱ ይሄ ፋሽን የምንለው ማለት ነው። ስለዚህ አሁን እዚህ ውስጥ ሰዋሰው ስትገልጽ ኢትዮጵያውያን ምን አይነት አለባበስ አላቸው አመጋገባቸውን እዛ ውስጥ አሳይታለች። ከዛ ባለፈ ደግሞ ጃንጥላ ይዘው ወደ መድረክ በሚወጡበት ጊዜ እርስ በራስ የመተጋገዝን ነገር ሁሉ ለሀረጋውያን ደግሞ ቦታ የመስጠትን ነገር ሁሉ አሳይታለች ማለት ነው። ይሄ በጣም ትልቅ አርቲስቲክ የሆነ ሳይነገር መድረክ ላይ ግንዛቤ ማስጨበጫው ሳምቲንግ ሳይባል ማለት ነው። በማየት ብለን ስንል ደግሞ በመዝናናት መልክ ማለት ነው። እየተዝናኑ እንዲያውቁ አድርጋቸዋለች። እየተዝናኑ ኢትዮጵያ ምን ትመስላለች የሚለውን ነገር በሚገባ አሳይታቸዋለች። አንደኛ የወጣችሁን ኢትዮጵያዊትን በዛ መልክ አስውባ ማውጣት ማለት በራሱ በማንነታችን እንድንኮራ ኢትዮጵያ ማን እንደሆነች በጣም ማሳያ ነው። በዚህ ስነ ውበት በምንለው ውስጥ ፋሽን በምንለው ውስጥ ዲዛይነሮቹ ያላቸውን ሮል የሰዎች አስተሳሰብ ላይ ነው ማለት ነው እየተሰራ ያለው ማለት ነው። አይደንቲቲ የምንለውን ነገር ማንነታችንን እንዳንረሳ
አሁን እንደምታዩ የውጪ አምላክ የመሆን ነገር የውጪን አለባበስ ወጣቶቻችን ለሎቻችንም ቢሆን ያን ላይ ትኩረት የማድረግ ነገር አለ። አንድ ማህበረሰብ ባህል የለውም ማለት እሱ የለም ማለት ነው። ባህል ብለን ስንል ደግሞ ከመገለጫዎች ውስጥ አንዱ አለባበሳችን ነው። ያንን ማጣት የለብንም ማለት ነው። ግን በምን መልክ ማድረግ ይቻላል? ያው ዘመኑ የውድድር ዘመን ስለሆነ ማለት ነው ሌሎችም እንዲመርጡት እንዲለብሱት ኢዚ በሆነና አትራክቲቭ በሆነ መንገድ ነገር ግን ማንነቱን ባላጣ ኢትዮጵያዊ ማንነቱን በያዘ መልክ እንደዚህ ሲቀርብ ደግሞ ተወዳጅነቱ በጣም ከፍ ያለ ይሆናል። የሰዎችን ማስተሳሰብ ደግሞ ለመቀየር በጣም ምቹ ይሆናል ማለት ነው። እየተዝናና ሰው እንዲያቀው የባህል ልብስ ስንል ወይንሸትም እንዳለችው በዓልን ጠብቀን የሆነ ዝግጅት ባለን ሰዓት የምንለብስ ነበር እና አንቺ ደግሞ በተለያዩ አይነት ስራዎች እየሰራሽ ነውና እስቲ እነሱን ብናይ። አሁን እንግዲህ ደግሞ በአዲስ መልክ መተናል። ጋቢን ራሱ እንትኑን የጨርቁን ከቀለሙ አንስተሽ ጋቢ ማርከኛል። ከዚህ በፊት ሂልተን ፋሽን ሾው አቅርቤ ነበር የክረምት አልባሳት ብዬ። በመሃል ግን ትንሽ ውጣ ውረዶች ስለነበሩ ትንሽ እንትን ብሎ ነበር፣ አቁሜው ነበረ። አሁን ግን በጃኬት ለወጣቶች በሁዲ ተዋቸዋላችሁ። በጣም ስታ እንትኑን በጠበቀ ከዚህ አልፎ ተርፎ ለውጭው ኤክስፖርት ለማድረግ በሰፊው እየተሰሩ ነው ያሉት። ቀለል ባለ ዋጋ ሁሉም ወንዱም ሴቱም ሊለብሰው የሚችል ካባ፣ ቀለል ያሉ ካባዎች እንደው ልክ ሹራብ የደረብሽ ያህል የሚመስልሽ አይነት በእጅሽ ቦርሳሽ ላይ እንደዚህ ይዘሹ ከስራ ስትወጪ አየር ሲቀዘቅዝ ደረብ እንደምታደርጊው አይነት ካባዎች፣ ይሄ እንደለመድናቸው አይነት በጥበብና በጋቢ እየሰራን ነው አሁን ያለ ነው። እሱ ላይ ብቻ ነው እንደውም አሁን ትኩረት መስጠትና በሱ በደንብ ከዚህ አልፎ ተርፎ ውጪ ብዙ እንትን እንዲል የምፈልገው። ይህን ልብስ ደግሞ በጣም ነው የወደድኩት። ለወንድሜ ክርስትናና ለአመት በዓል ነው ያደረግኩት፣ እንኳን ለ2013 ዓመተ ምህረት። አሁን ለወንዶች ላይ ያለብን ከባህል ልብስ የተራራቅነው ነገር እኛ አስቀርተነዋል፣ አጥብበነዋል ጋፑን። ይሄ አሁን ለምሳሌ ይሄ እንደማሳያችሁ በቃ በደንብ የውስጥ ኪስ ያለው ምናምን ጠንካራ ነው። ነፃነት፣ የዲዛይን ነፃነት አለው። በብርድ ሰዓት፣ ለሙቀት ሰዓት ብቻ ተነስቷል። ወንዶች አሁን አብረን መዘነጥ እንችላለን። በቀለማችን በጨርቃችን እንዋ፣ ምክንያቱም የራሳችን የሆነ በጣም ትልቅ ነገር ነው። እንኳን ለ2013 በሰላም አደረሳችሁ። ህልማችሁ የሚሳካበት ጤና የምትሆኑበት ራሳችሁ የምታሻሽሉበት አመት ያድርግላችሁ።